ሰላም ሰላም፣ እንዴት ናችሁ? ውድ የዩቱብ ቻናሌ ቤተሰቦች ሰላማችሁ ብዝት ብዝዝት ይበልልኝ። በድጋሚ መጥቻለሁ። ዛሬ ደግሞ ስለ ኢቢኤስ እስቲ ፈፈት እናድርግና ኢቢኤስ ላይ ዛሬ በተለያየ ቦታ ላይ ቪዲዮ እያየሁ ነበረ። እኔም ደርሶኛል ቪዲዮውን፣ ያው እንዳያችሁት ነው እና እኔ ምለው ማለት ነው እውነት ለመናገር ቪዲዮ በጣም ያስጠላል። ሚዲያ ላይ መለቀቅ የሌለበት ቪዲዮ ነው። ሚዲያ ላይ መለቀቅ የሌለበት ቪዲዮ ነው። በየቤታችን ግን ማንኛውም ሰው የሚያደርገው ነው። ይሄ እች ልጅ ባለትዳር ናት፣ የልጆች እናት ናት። መብቷ ነው ከባሏ ጋር እንደዚህ ብታደርገው። ምክንያቱም ባሏ ነው። መፖሰቱ ወይም ደግሞ ኦንላይን ሆኖ ህዝቡ መነጋገሪያ ስላደረጋት ይከብዳል። ምክንያቱም ምን መሰላችሁ አንዳንዴ ሳናስበው ሼር የምናደርገዋለ። ምናልባት ይችል ሳታስበው ሼር አድርጓ ይሆናል። ምናልባት ደግሞ እሷ ቪዲዮውን ቀርጻ በሌባ ተሰርቃ ይሆናል። በሌባ ከተሰረቀች ሲ ጊዜ ብደልተው እንኳን አስከፍተው ያሉበት ያለች ያላትን ፎቶ ወይም ደግሞ ቪዲዮዎች ማለት ነው አውጥቶ ሼር ያደርጋል። ገባችሁ አይደል? ሞባይል ስላለን ወይም ኮድ ስላለን ብቻ ያልሆነ ነገር በእንትን ላይ በሞባይላችን ላይ መቅረጽ የለብንም። እውነት ለመናገር በጣም ጥንቃቄ ማድረግ አለብን፣ በጣም ማለት ነው። እና አሁን እች ልጅ ምን ያህል ነው ቅስሟ የሚሰበረው? እውነት ትዳሯ ይበተናል። ባሏ ቢሆንም በጣም ከባድ ነው። እውነት ትሸማቀቃለች፣ በልጆቿ፣ በቤተሰቦቿ፣ በወንድሞቿ፣ በኢትዮጵያ ሕዝብ በሙሉ አሁን እኔ 100% ሽምቅቅ ነው የምትለው። ምክንያቱም እሷ አይደለም የፖሰተችው ይሄን ነገር 100% ማለት ነው። እንግዲህ እንደዚህ ይውልኝ። ምክንያቱም እች ልጅ ጋዜጠኛ ናት። ጋዜጠኞች ደግሞ በጣም መጠንቀቅ አለባቸው። እንኳን እንደዚህ አይነት ነገር ፈጽመው አይደለም ሳይፈጽሙ እንኳን ይወራባቸዋል። ትንሽ ነገር ነው የሚፈልገው ህዝቡ፣ እኛ ራሳችን ትንሽ ነገር ነው የምንፈልገው። እና እኔ ራሷን የፖሰተችው ብዬ እንደዚህ ማውራት ወይም ደግሞ መናገር አልችልም፣ የእውነት ለመናገር ማለት ነው። በጣም ከባድ ነው። ምን ያህል ሞራሏ እንደተጎዳ፣ ምን ያህል እንደተጸጸተች፣ ምን ያህል እንደተሸማቀቀች ማርያም ታየኝ። በጣም ነው ያሳዘነችኝ። ባለጌ ናት ምናምን ልትሉ ትችላለች። ይሄ ብልግና አይደለም። ቤት ውስጥ ባሏ ነው፣ ከባሏ ጋር ነው ቪዲዮ ቀረጸች። ወይ ሼር ሆኖባት ይሆን ወይ ተሰርቆባት ሞባይሉ ይሆናል፣ ወይ ደግሞ ምቀኛ ጓደኛ ትኖራለች እንጀራዋን ልትዘጋ ወይ እንጀራዋን ሊዘጋ የሆነ ባሏም ሊሆን ይችላል፣ አይታወቅም። በዚህ ምክንያት ይሆናል እች ልጅ ሼር የተደረገባትና ብዙን ጊዜ ባና ባትሻ እኔ እንጃ። እኔ በጣም እንጃ፣ ከባድ ነው ብቻ እና ሁሉም እኔም ደርሶኛል ቪዲዮና እኔ እንጃ በጣም ነው የከበደኝ። ና አትፍረድ ይፈረድብሃል። ና ሞባይላችሁ መጠንቀቅ አለባችሁ። እና ምክንያቱም ኢቢኤስ የታወቀ ነው፣ ስንት ሚሊዮን ህዝብ የሚያየው ነው። እና እኔ እንጃ ውይ በጣም ነው የሚከብደው። አሁን እንዴት ብላ ነው ስራ የምትገባው? እንዴት ነው የሰው አይን የምታየው? እግዚአብሔርን አሳዘነችኝ። ወይ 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 እንዴት ብላ ነው ያስፍቾን መላጣ ያስፍቾን ፊት እንዴት ብላ ነው የምታየው? አሁን ማርያም በጣም ተሳዝ ልጅ ናት የእውነት። እውነት ግን ለነገሩ ከእሷ የሚጠበቅ አይደለም። ግን ያው ቤት ውስጥ አዲ ማንኛውም ሰው የሚያደርገውና ያደረገችው ምንም የተለየ ነገር አላደረገችም። በስህተት ፎቶ ሼር ይደረጋል። ይሄ ስህተት ነው ብዬ አስባለሁ። ወይ የእሷ ወይ የጓደኞቿ ወይ የእሱ ጓደኞች በቃ ምቀኞችም ሊሆኑ ይችላሉ። ወይ ስልኳ ተሰርቆባት ብዙ ሜሴጅ ሚስጥር የያዘ ስልክ ሲሰረቅ እንደዚህ ነው ጉዳችሁ የሚወጣው። እና እውነት ጥንቃቄ ማድረግ አለባችሁ። ሞባይላችሁ እድሜ ልካችሁን ከእናንተ ጋር አይኖሩም። በተለይ አዲስ አበባ ላይ ሞባይል መሰረቅ መሰራረቅ ነው በቃ። እና ተጠንቀቁ። ቪዲዮችሁን በቃ የምታደርጉት ሞባይላችሁ ላይ ጥንቃቄ ማድረግ አለባችሁና በዚህ ይመስለኛል እንደዚህ አይነት ነገር ክስተት ሊፈጠርባት የቻለው። እና በጣም ያሳዝናል። ያው እንግዲህ ምንም ማድረግ አልችልም። እኛ ወሬ ካገኘንም ወሬ ማውራት ነው። ግን ጥሩ ባይፖሰት ጥሩ ነበረ። እና አታሸማቋት ለማያል ነው አታሸማቋት ለማለት ያህል ነው። ወዴቱ ቻናሌ ተከታታዮች እና አንዳንዴ እንደዚህ አይነት ነገር ያጋጥማል። ያው ካጋጠመ ደግሞ ስህተትን ለማረም ደግሞ ይቅርታ ተብሎ ይመጣል። እርግጠኛ ነኝ እንደ ናፍቆት ከዚህ በፊት ናፍቆት ሳታቅ ነበረ የተናገረች የነበረው። እችም ደግሞ ሳታቅ ይሆናል። ምክንያቱም ሰው እኛ ሰዎች ነን፣ መላእኮች አይደለንም እኮ አይደል እንዴ? እንሳሳታለን እኮ። ከዚህ ባሰ እኮ ጉድ አለ አይደል እንዴ?
ግን አንድ ቀን ሊያመልጥ ይችላል፣ አንድ ቀን ጉድ ሊያረገን ይችላል ለማለት ያህል ነው እንጂ ማለት ነው። ማንኛውም ሰው በዚች ምድር ላይ የማይሳሳት ሰው የለም። እንደዚህ አይነት ነገሮች የማይሳሳት ሰው የለም። እና አንዳንዴ ሰውን እንደ መላክ ምንቆጥር ሰዎች አለን ከኔ ጨምርና፣ ሰው እንስ ይሳሳታል ብለን ማመን አለብን። እንደዚህ አርጋ ያው ከባሏ ጋር ይሆናል እንደዚህ ቪዲዮ እየቀረጸችው ይሆናል፣ ፈን እያደረጉ እየተዝናኑ ቤታቸው ነው ያሉት እና ድንገት አመልጧት ይሆናል ይሄ እንትንና ቪዲዮ አመልጧት ይሆናል። ወይም ደግሞ ተንኮለኞች ቲክቶክ ላይ ለቀውት ወይ ዩቱብ ላይ ለቀውት ወይ የራሷ ጓደኞች ማለት ነው እንደዚህ አይነት ነገር ያደርጋሉ። እና ኢቢኤስ ግን መጠንቀቅ አለበት ስለ እንደዚህ አይነት ነገሮች። ኢቢኤሶች በተለይ በጣም መጠንቀቅ አለባቸው። ትልቅ ሚዲያዎች በጣም መጠንቀቅ አለባቸው። እንደዚህ አይነት ነገር ሲፈጸም ለእነሱ ይከብዳል። አንደኛ ቪው ይቀንስባቸዋል፣ ሁለተኛ በሰዎች ጥላቻን ያመጣሉ፣ ንቀትን ያመጣ ምን አይነት ስዶች ናቸው ብሎ ያው ህዝቡ እንደዚህ ነው የሚረዳውና ከኔ ጭምርና አንዳንዴ የምናደርገውን ማወቅ አለብን ለማለት ያህል ነው። እና ከባድ ነው እና እኔ እንጃ። እኔ ያሳዘነችኝ እውነት አሁን ከተወሰን ለተወሰነ ጊዜ አሁን ቁጭ ልት ነው ማለት ነው ስራ ሳትሰራ ተመሸማቀቅ ሆኖ በልጆቿ ትሸማቀቃለች። ባሏን እንኳን ተውት እሱም አለበትና በእናቷ በወንድሞቿ በህዝቡ በተከታታዮቿ ምስኪን ናት። ባለፈው ጸጉሯ አውልቆ ነበራ። ባለፈው ሂማን ሄር አርጋ ውድቅ ብሎባት ነበር ስቱዲዮ ላይ። እሷ ልጅ ናት እንትና ማለት እና ማይሳሳት ሰው የለም። ባሏ ነው ባሏ አይደለም ጡቷን ሁሉ ነገሯን የምትሰጠው ባሏ ነው። ሁሉ ነገሯን የሰጠችው ባሏ ነው። ለባሏ ብታሳየው ምን ችግር አለው? እሱ አካሏ ነው፣ አካሉ ናት። ግን ይሄ ቪዲዮ በስህተት የወጣ ቪዲዮ ይመስለኛል እንጂ በራሷ ፍቃድ ፈቅዳ የፖስተችው አይደለች፣ አይደለም። ምክንያቱም እብድ አይደለች። እውነት እንዴ እብድና እብድ ነው የሚፖስተው እንጂ መቼም ጤነኛ ሰው እንደዚህ ያደርግባታል ብዬ አላስብም እንጂ ምክንያቱም ወይ አምልጦ ቪዲዮ ያመልጣል። እና ብዙን ጊዜ መጠንቀቅ አለብን፣ ትልቅ ሚዲያዎች መጠንቀቅ አለብን ለማለት ነው። ውድ ዩቱብ ቻናል የተከታታዮች እና አንዳንዴ ጠፍቻለሁ ደግሞ መሰለኝ ጠፍቻለሁ። አዎ ጠፍቻላችኋለሁ። ደግሞ ስራ ነኝ፣ ቢዚ ነኝ፣ ምን ላድርገው ጓደኞቼ እና ወሬ ብዙ ብዙ ነገሮች አመለጡ። ያው እንደናንተ ብዙ ነገሮች እያመለጡኝ ነው እና ባናሸማቃት ችል ጥሩ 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 ይመስለኛል ጥሩ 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 ይመስለኛል። እና አዲስ ነገር ካለ ይዘንላችሁ እንመጣለን። ኢቢኤሶች ራሳችሁን ጠብቁ፣ ራሳችሁን ተቆጣጠሩ። የምናደርገውን ነገር ማወቅ አለብን። የሚዲያ ሰዎች ስለሆነ መጠንቀቅ እንዳለብን መቼም መርሳት የለብንም መገንዘብ የለብንም እና ጥንቃቄ ብናደርግ አሪፍ ነው እላለሁ። ማሰላማ